sí. እባቡ መታየት አለበት ትሪ ተዘጋጅ ከሱማ ነው ትጅራ ናሙዛ ዮናስ መጣ ነስ መጣ ጋ ዮኪን ኢንዱቡ ሰኒፉ ናሙዛ ነይ ዘይተም ሀስበ ምንጋ ወጥቷመለ ነብይ መከረና ነው ተጅታሪ ሀረመይታ ክሩና ነብይ አበጃኒ ስኒርኪና ኤሎ በጃ ገንዲ ዘለቃ ስለሆነ ማልራ ነው ከፉም ተንዴ ዘለቃ
አብሳው ዳ በትጀል ቀበያ ጅራተ ማጋላ ገለምሰት ታደሰ አብረጀ ያለው ቅዱስ ገለምሰት ይወላርከ ጀሮ ድራጅ ገለምሶ ነባ አባላጂ ሁሴን ጃቡ ገለደጁ ዱካነ ቀባ ቀባ ገለደጁ አላካም ትጃራ ዱካነ ይሰጥ ነው ገለደጁ ያደነ አቀብ ሰውኑ ወልንጃል ኤሮ ገነማጃ በበተላ ነገረደ ለኛ እንደለብሳ አደጎሉ አፍያ ቆቆስ መጭዳ በሶልቴ ያበልኝ ኮንግረስ ፌደራል ኦሮሞ ቲቪ ኦሮሞ ቲቪ isal awaluda galida minni gamta biraasto goda galida asitte argame jira khayon kenye kindo mina kana jajjebe sine oromia fi oromuma itibusi su galata galata ገልሞሶ ያንዴ ነው ከባካ ተራራ ሰላም ነው አይታው ነው አብያ ነው